በዶክተር አረጋዊ በርሄ የሚመራ የትግራይ ዴሞክራሲያዊ ትብብር ፓርቲ ልዑክ ዛሬ አዲስ አበባ ገብቷል። የህወሓት መስራችና የመጀመሪያ ሊቀመንበር የነበሩት የፓርቲው ሊቀመንበር ዶክተር አረጋዊ በርሄን ጨምሮ አቶ ገዳይ ዘርዓ ጽዮንና አቶ መኮንን ዘለለውን የያዘ ልዑክ ቡድን ነው ዛሬ አዲስ አበባ የገባው። የትግራይ ዴሞክራሲያዊ ትብብር ፓርቲ አባላት አዲስ አበባ የገቡበት ዋነኛ ምክንያትም መንግስት በውጭ የሚኖሩ ተቃዋሚ ፖለቲካ ፓርቲዎች ወደ ሀገር እንዲገቡ ያደረገውን ጥሪ ተከትሎ በሀገር ውስጥ እየታየ ያለውን ለውጥ በመደገፍ መሆኑን ገልጸዋል። ሀገራችን የዲሞክራሲያዊ ሂደት ለመከተል ስለበቃች ደስ ብሎን በበኩላችንም ስንመኘው የነበረው ጉዳይ ስለሆነ በዚህ ላይ እኛም ማከል አለብን፣ መርዳት አለብን፣ መተባበር አለብን ብለን ስላመን የትግራይ ዲሞክራሲያዊ ትብብር እንደዚሁም የሸንጎ አባል በዚህ የዲሞክራሲ ጉዞ ለመሳተፍ ጊዜ መስጠት የለብንም። የትግራይ ሕዝብ ይህን ለውጥ ይፈልገዋል። ግን እንደማይፈልገው ሆኖ እንዲታይ የሚያረጉ ሰዎች ስላሉ ይህንን መመከት አለብን። እኛ ካልመከት ነው ለመመከትም የሚቀለው ከኛ ሲሆን ነው የሚል እምነትም ይዘን ነው የመጣነው። ሀገራችን የዲሞክራሲ ለልዑኩ አቀባበል ያደረጉት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ደኤታ አቶ ካሳሁን ጎፌ የአሁኑ የትግራይ ዴሞክራሲያዊ ትብብር ፓርቲ ወደ ሀገር ቤት መመለስ መንግስት የፖለቲካ ምህዳሩን ለማስፋት በሚያደርገው ጥረት ውስጥ የታየ ለውጥ ነው ብለዋል። በዛሬው ዕለት የገባው ፓርቲም የመንግስትን ጥሪ ተከትሎ ነው የመጣው። ስለዚህ ይሄ የሚበረታታና መንግስት የያዘውን ውጥን ለማሳካት አጋዥ እርምጃ ነው ብሎ መውሰድ ይቻላል። በዛሬው ዕለት የልዑካን ቡድኑ አባላትም በቀጣይ የተጀመረው የለውጥ ሂደት ተጠናክሮ ይቀጥል ዘንድ በተደራጀ መልኩ እንቅስቃሴ በማድረግ በፖለቲካው ምህዳር ውስጥ ተሳታፊ ለመሆን ነው ብለዋል። ምህዳሩ እኩል ለሁሉም ስለተከፈተ በውይይት በመደማመጥ በሰላም በሰከነ አንደበት ተግባብተን ያለውን ችግር እየፈታን ለውጡን ሳይቀለበስ ወደፊት እናራምደዋለን። ከእንግዲህ መመለስ የለም። አብረን እየተደማመጥ እየተደጋገፍን ይችን ታሪካዊት ሀገር ገብታበት ከነበረው ማጥ አስወጥተን እንደማንም ያደገና የሰለጠነ ሀገር እንደምናደርጋት ሙሉ በሙሉ እንተማመናለን።